ከሳይበር እንግዳ ጥንቅራችን ተመልሰናል ተመልካቾቻችን አሁን ደግሞ በዚህ በጊዮን ሆቴል እየተከወነ ያለው አራተኛው የሳይበር ደህንነት ወርን አስመልክቶ እዚሁ ነው ያለነው በሶስተኛው ሳምንት መርሃ ግብራችን ላይ በተለይም ደግሞ በሀገር አቀፍ ደረጃ ያለ የሳይበር ደህንነት ወር ላይ ያለው የንቃተ ህሊና ደረጃ ምን ይመስላል የሚለው ጥናታዊ ጽሁፎች እየቀረቡ ነው ያሉት ማለት ነው ከዚህ ጋር ተያይዞ በሀገር አቀፍ ደረጃ ከአንድ ክልል በስተቀር በሁሉም የኢትዮጵያ ክልሎች የተደረገ ጥናት ነው ይሄ ጥናት እንግዲህ በተለይም ወጣት የምንለው ማህበረሰብ ክፍል ላይ ያተኮረ ከ14 ዓመት እስከ 35 ዓመት እድሜ ክልል ውስጥ ያሉ ሰዎች ላይ የተደረገ ጥናት ነው። የጥናቱ ውጤት ምንድን ነው? ከውጤቱ ተነስተንስ ምን አይነት መፍትሄዎችን ምን አይነት እርምጃዎችን መውሰድ አለብን የሚለውን ወደ እናንተ የምናደርስላችሁ ይሆናል ማለት ነው። እንግዶችን ይዤ ተመልሼ ከእናንተ ጋር አገናኛለሁኝ። ከለት ተለት እንቅስቃሴያችን ከለት ተለት ተግባሮቻችን ውሏችን ጋር የተዛመደ የሆነበት እጅግ ተገማች ያልሆነ ዓለማዊ እንቅስቃሴ ውስጥ ነው ሁላችን የምንገኘው በዚህ ሁላችንም ተገማች ባናደርገው ወይም ደግሞ ተገማች ባልሆነው ዓለም ውስጥ የራሳችንን ኢኮኖሚያዊ ፖለቲካዊ ሰላማዊና ማህበራዊ ዲፕሎማሲያዊ ድሎቻችንን ከፍ ለማድረግ የተቋሞቻችንን ደህንነት ለመጠበቅ የየራሳችንም የግል ህይወታችንን የግል ሀብቶቻችንን ንብረቶቻችንን ለመጠበቅ የግድ ከዚህ ጋር የሚጣጣም ከዚህ ጋር ተመጣጣኝ የሆነ እርምጃዎችን መውሰድ ተግባራትን ማከናወን ይጠበቅብናል። የሳይበር ደህንነት ወር ላይ እንግዲህ ሶስተኛው ሳምንት መርሃ ግብራችን ላይ የጥናታዊ ጽሁፎች እየቀረቡ ነበር የነበረው። ይህ የጥናታዊ ጽሁፍ በተለይም ደግሞ በሀገር አቀፍ ደረጃ ያለውን የሳይበር ደህንነት ንቃተ ህሊና ምን ይመስላል የሚለውን ያየንበት ነው። ጥናቱን ያቀረበው አቶ አየለ ከኔ ጋር እዚህ አለ ማለት ነው። አቶ አየለ እጅግ አድርገን እናመሰግናለን። የመጀመሪያ ጥያቄ የሚሆነው እንዲህ አይነት ጥናት ለመሰራት የመነሻ ሀሳቡ ምንድነው? አስፈላጊነቱ ምንድነው የሚለውን እስቲ አጠራርገን ንገረን። የዚህ ጥናትና መሰል ጥናቶች የመነሻ ሀሳብ ብለን እኛ ቀድመን እንዳቀረብነው አንደኛ አሁን ያለንበት የዓለም ነባራዊ ሁኔታ ነው። ነገሮች ወደ ዲጂታላይዜሽን በከፍተኛ ደረጃ እየገቡ ነው። ዲጂታል ተች ወይም ደግሞ የዲጂታል ኮንቴንት የሌለው ምንም አይነት የአኗኗር እንትናችን በሙሉ ተቀይሯል። ኦልሞስት ሁላችንም ወደዛው እየገባ ነው። ኤግዛክትሊ። ሶ በዛ ምክንያት የቴክኖሎጂ መስፋፋት በከፍተኛ ደረጃ ወደኛ ኢምቤድድ እየሆነ ነው። ከዛ ጋር ተያይዞ ደግሞ የሚመጡ ብለሲንግ ብቻ አይደለም፣ ቴክኖሎጂ የራሱ የሆነ ቻለንጅም አለው፣ የራሱ የሆነ ስጋትም ስላለው ያንን ስጋት እንዴት ከርቭ እናድርገው፣ እንዴት ልንከላከለው እንችላለን ከሚል ፐርስፔክቲቭ ነው የጥናቱ መነሻ ሀሳብ የሚጀምረው። ከዛ ውስጥ ደግሞ በሳይበር ደህንነት ወይም ደግሞ ይህን የሳይበር ቴክኖሎጂውን አጠቃቀም በሚመለከት ደህንነቱ የተጠበቀ በማድረግ ሂደት ውስጥ ሶስት መሰረታዊ ሀሳቦች እናነሳለን። አንደኛው ሰው ራሱ ተጠቃሚው ደህንነቱ የተጠበቀ መሆን መቻል አለበት። ሁለተኛው ቴክኖሎጂ የምንጠቀመው ቴክኖሎጂ ስታንዳርዱን ያሟላ ለጥቃት ሊያጋልጠን የማይችል መሆን መቻል አለበት። ከዛ ሲቀጥል ደግሞ ስርዓቶቻችን፣ ኢንተራክሽኖቻችን ከቴክኖሎጂና በሰዎች መካከል ማለት ነው አሪፍ መሆን መቻል አለባቸው። ደህንነቱ የተጠበቀ መሆን መቻል አለበት ማለት ነው። ሶ ንቃተ ህሊና ብለን ስናነሳ እውቀት አለ፣ አመለካከት አለ፣ ተግባር አለ። ሶ እነዚህን አንድ ላይ የሚይዘው ነው ንቃተ ህሊና ብለን የምናነሳው። ሶ በጨረስነው ዓመት በ2016 ነው ይሄ ጥናት እየተከወነ ነው አይደለ? ዋና ዋና ፋይንዲንጎቹ ምንድን ናቸው? በእውቀት ደረጃ ስናይ ወደ 35% የተሻለ የቴክኖሎጂን የመላመድ የማወቅ ነገር እንዳለ ጥናቱ ያሳያል። 35% ተጠቃሚዎች ማለት ነው። በአመለካከት ደረጃ ደግሞ ስናየው ወደ 47% አካባቢ አመለካከቱ ጥሩ ነው። ምን ማለት ነው? ይሄ ቴክኖሎጂውን በምንጠቀምበት ሂደት ውስጥ የሚነሱ ሀሳቦች አሉ። ለምሳሌ የፓስወርድ አጠቃቀማችን በጣም ሰኪውርድ መሆን መቻል አለበት የሚለውን ኢሹ በአጀንዳ ደረጃ በወሬ ብቻ ማውራት ሳይሆን ፕራክቲካሊ መፈጸም መቻል፣ ይሄ አመለካከቱ ነው ሜዥር የሚያደርገው። ፕራክቲስ ወይም ደግሞ ትግበራ የምንለው ነገር ወደ 50% አካባቢ እንዳለ ያሳያል። ግን ምንድን ነው እነኚህ ሪዛልቶች ሰምታይምስ ቢያስድ ሊሆኑ ይችላሉ። ጥናቱ በእርግጥ የዓለም አቀፍ ስታንዳርድን በሚያሟላ ቱል ለምቶ ነው የተገኘው። ግን
زورو زورو اوفرول اويرنس سلاميتاي اويرنس الله ميبالو دغمو يا سوستوم شارد يهونه عند لاي يا سوستوم نوت اونلي نوليدج ويم اوكات براكتس ويم دمو اتيتيود بيتشا سايحون يا سوستو عند لاي تواحدو فانكشنال مهون ماشالو سو دمو شارد يهونه فاليو نو منوسدو كذا وسط سنملكت 35% اكبابي نو نوليدجم نوراچو اتي تايم اتيتيوراچو ترو يهونه كذا سيقتل دمو يا تغبرا هونيتاچو ترو يهونه ተጠቃሚዎች እንዳሉ ጥናቱ የሚያሳየው ማለት ነው። ስለዚህ የጥናቱ ውጤት 35% ማለት በሀገር ደረጃ በስንመለከተው እጅግ ከፍተኛ የሆነ ክፍተት እንዳለ ነው የሚያሳየው። ትንሽ የክፍተት ራሱ ትልቅ ጉዳት የሚያመጣ ነው የሚሆነውና ይሄ ጥናት ደግሞ ኦልሞስት ከአንድ ክልል ውጪ በሁሉም ክልሎች የተደረገ ጥናት ነው በሀገር አቀፍ ደረጃ ያለው። ሶ ይሄን ያህል ክፍተት አለብን ካልን የመፍትሄ ሐሳቦቹስ ምንድናቸው መሆኑስ ምን አይነት ትግበራን እንውሰድ የምትሻ ጥያቄ። በጣም ጥሩ። እንደ መፍትሄ ያስቀመጥናቸው ነገሮች በጣም ሲሪየስ ናቸው። በመንግስት ደረጃም ሊተገበሩ የሚገቡ ብለን ነው እኛ የምናስበው። አንደኛ የመዋቅር የሳይበር ሴኩሪቲ ኢሹ በተለይ not only human aspect technology ሁሉንም cyber security የሚባለውን agenda በልዩ ትኩረት ተሰጥቶት ኢንሳ ብቻ አይደለም ሁሉም ተቋማት የመንግስት የግል ለራሳቸውም ሲሉ የኛውን issue concern ሰጥተውት እንደ አንድ structure ወጥቶለት ከዛ ሲቀጥል ደግሞ ሙሉ functional ሆኖ አስፈላጊው የሰው ኃይልና technology ተሟልቶለት functional መሆን መቻል አለበት ነው። conferences ቢኖሩ ለምሳሌ ሌላ ሀገር ምንድነው የሚባለው የቴክኖሎጂ issue concern አድርጎ በአመት አንድ ጊዜ እንደዚህ ሳይበር ወርን ምክንያት በማድረግ ብቻ ሳይሆን የተለያዩ የሪሰርች እንትኖችን በኮንፈረንስ ደረጃ በማድረግ አንደኛ ከጥናቱ የሚገኘውን አውትፑት ቀጥታ ወደ ፕራክቲስ ማውረድ ወደ ትግበራ ከዛ ሲቀጥል ደግሞ ንቅናቄዎችንም የመፍጠር ይሄ ንቃተ ህሊናንም የማጎልበት ስራዎች ይሰራሉ ማለት ነው። ሶ ዝርዝር ብዙ ጉዳዮች አሉ የሚሰሩ ማለት ነው የሚያሳየው። ሰው ጋራ ቶሎ ከመድረስ አንጻር ሚዲያዎች ትልቅ ሚና ይጫወታሉ ብለን እናስባለን። አቶ አየለ እዚህ ጋር ድርገን ነው እናመሰግነው። በቀጣይ ደግሞ ጥናቱ ላይ የተሳተፉ አካላትና ይሄው ጥናት ሲቀርብ ደግሞ ተሳታፊ የሆኑ እንግዶችን ይዤላችሁ ቀርባለሁ። ቁጥራችን ከሳይበርኛ ጋር አለ። ተመልካቾቻችን አሁን ደግሞ ከአጠገቤ የኢንፎርሜሽን መረብ ደህንነት አስተዳደር ምክትል ዋና ዳይሬክተር ክብር ወይዘሮ ትግስት ሐሚድ አሉ ማለት ነው። በተለይም ከዚህ ጥናት ጋር ተያይዞ ያሉትን ሀሳቦች እያነሳን የምንጨዋወት ይሆናል። እንዲህ አይነት ጥናቶችን ለማድረግ ዋና ኃላፊነት የተሰጠው የኢንፎርሜሽን መረብ ደህንነት አስተዳደር ነው አይደለም? ከዚህ አንጻር ደግሞ የመጀመሪያውን ጥናት ነው ዛሬ ይፋ ያደረግን ያለ ነው። ሶ ጥናቱ በዋነኝነት ላይ ምን ላይ ያተኮረ ነው የሚሆነው? ፋይንዲንጎችስ ምንድን ናቸው ከሚለው መንደርደሪያ ጥሩ። እንግዲህ ቅድም እንደሰማነው የሳይበር ሴኩሪቲን በሚመለከት የሚደረገው የንቃተ ህሊና ዳሰሳ ጥናት የመጀመሪያውን ነው በዚህ ዓመት ያደረግነው። ከዳሰሳው እንደተመለከትነው እንግዲህ የንቃተ ህሊናችን በተለይ እንደ ሀገር በሀገር ደረጃ በተለያየ እድሜ ግሩፕ ለተሰራ ጥናት 35% ብቻ ነው እውቀት ያለው። ስለዚህ ይህን አጠናክሮ መስራት እንዳለብን በባለቤትነት የኢንፎርሜሽን መረብ ደህንነት አስተዳደር ቢወስድም ሌሎች ተቋማትን ግለሰቦችን ኃላፊነት እንዳለባቸው የጥናቱ ምክረ ሐሳብ ያሳያል ማለት ነው። ሶ 35% ስንል ንቃተ ህሊና 3 ፒላሮችን ይዞ ነው የሚሄደው። ትግበራ ወይም ልምምድ አለ፣ ከዛ አመለካከት፣ ከዛ እውቀት የምንለው አለ። እነሱ አንድ ላይ ሆኖ 35 የሚሆን የሳይበር ደህንነት ብለን ስናነሳ ደግሞ 1% ክፍተት ካለች ጉዳቱ አሳሳቢ ነው። ብዙ ቦታ የሚሰራጨት ነገር ይኖራል እና ከዚህ አንጻር እንደ አስተዳደሩ ምን እያደረገ ነው እነዚህ ክፍተቶች ለመድፈን? ከዚህ በኋላስ ምን አይነት ተግባራት ይጠበቁበታል? ጥሩ። እንግዲህ የኢንፎርሜሽን መረብ ደህንነት አስተዳደር የሳይበር ንቃተ ህሊናን የጀመረው ኦልሞስት ተቋሙ ሲመሰረት ጀምሮ ነው፣ በእውቀት ማህበረሰቡን በማንቃት ደረጃ። ነገር ግን በሚፈለገው ልክና በሚጠበቅበት ልክ ሄዷል ብለን አናምንም። ይሄ በተለያዩ የማህበራዊ ሚዲያ በተለይ የሳይበርኛ ፕሮግራምን ብዙዎቻችን እናውቀዋለን፣ በዚህ አድሬስ ለማድረግ ተሞክሯል። ነገር ግን ይህም በቂ እንዳልሆነ ነው ጥናቱ የሚያሳየው። የሳይበር መሰረተ ልማት እያደገ በሄደ ቁጥር የንቃተ ህሊና እውቀትም ማደግ እንዳለበት ነው የሚያሳየው። እንግዲህ ጥናቱ ላይ እንደተመላከተው የመጀመሪያው እውቀት ነው። እውቀት ያስፈልጋል። ሳይበር ምንድን ነው? ምን ምን ክፍተቶች ናቸው? ተጋላጭነቶች ሊያመጡብን የሚችለው የሚለውን ማወቅ አንደኛው ነው። ሌላኛው አቲቲዩድ የምንለው ነው። አቲቲዩዱ መጀመሪያ በፖዚቲቭ ቲንኪንግ ይፈልጋል። እኔ ማወቅ አለብኝ ወይ በምን አግባብ የሚሉትን ሁሉ በአቲቲዩድ ደረጃ አመለካከትን የመገንባት ቅድም ሲነሳ እንደነበረው ከስር መስራት እንደሚፈልግ አይተናል። ሶስተኛው ፕራክቲሱ ነው፣ ልምምዱ። የተማርነውን ያወቅነውን አመለካከቱ ያለንን ጉዳይ በተግባር ደግሞ
መስራት መከላከል ያስፈልጋል ማለት ነው። ስለዚህ የንቃተ ህሊና ጉዳይ እንግዲህ ለአንድ ባለቤት ወይም ለኢንፎርሜሽን መረብ ደህንነት አስተዳደር የሚተው አይደለም። በተለያየ ኤጅ ግሩፕ፣ በተለያየ ማህበረሰብ ኮሚኒቲ ተደራሽ ማድረግ ያስፈልጋል። ለዚህም ኢመዳ እንግዲህ ከዚህ በፊት እንደምናውቀው አሁን አራተኛውን እያከበርን ነው ኦፊሻሊ በሀገር ደረጃ። በተቋሙ ግን ቅድም ስል እንደነበረው በዳይሬክቶሬት ደረጃ ተቋቁሞ የሳይበር ንቃተ ህሊና የሚሰጥ ክፍልም አለን ማለት ነው። መልካም። ስለዚህ ማህበረሰቡን በዛ ልክ ኃላፊነት እንዳለበት ተረድቶ መንቀሳቀስ ይኖርበታል ማለት ነው። ክብሩ ወይዘሮ ትዕግስት እጅግ አድርጌ አመሰግናለሁ። ስለዚህ አሁንም ቆይታችን ከሳይበርኛ ቴሌቪዥን ፕሮግራም ጋር አድርጉልን ተመልካቾቻችን። ተመልካቾቻችን አሁን ደግሞ ከአጠገቤ አንድ ተሳታፊ ይዤላችሁ መጥቻለሁ። አቶ ዳያን ታደሰ ይባላሉ። አቶ ዳያን እጅግ አድርገን ነው የምናመሰግነው። የመጀመሪያ ጥያቄ የሚሆነው የቀረበው ጥናታዊ ጽሁፍ ላይ እርስዎ የጠበቁት ውጤት ነው ወይ ያገኙት? ካልሆነ ወይም ደግሞ ከሆነም ደግሞ ምን አይነት ማስተካከያዎች መውሰድ አለብን እንደ ሀገር ንቃተ ህሊናውን ከፍ ለማድረግ? መልካም። እንግዲህ ሲጀመር ምን ሊሆን ይችላል ብዬ ጓግቼ ነበረ እና በአካዳሚክ በትምህርት ትልልቅ ደረጃ የደረሱ ከዲፕሎማ እስከ ፒኤችዲ የተማሩ ሰዎች ናቸው ጥናቱ ብዙዎቹ የጥናቱ ተሳታፊዎች ወደ 70% አካባቢ ያሉት እና ውጤቱን ስናይ እኔም እንዲሁ እለት በእለት እንቅስቃሴያችን ላይ እንደዚህ ፓስወርዶችን የመጠቀም ላይ ብዙ እንሰለቻለን። በተለይ በአሁን ጊዜ ብዙ ፓስወርድ እንጠቀማለን በስራ ቦታችን በሞባይል ላይ ብዙ ፓስወርድ ስለምንጠቀም ያ መሰላቸት እንዳለ ብዙ ጊዜ እመለከታለሁ እና እታዘባለሁ። አሁን ምንድን ነው ህይወታችን ሁሉ ከቴክኖሎጂ ጋር ስለሆነ በአሁኑ ጊዜ ጉዳቱ ከፍተኛ ነው። የተጋላጭነት ደረጃው እና የሚያመጣውን ጉዳት በሰፊው በሚዲያም እንደዚህ ያን ያህል የመረዳት ያለመረዳት ራሱ በዘርፉ እውቀት በሚዲያ ላይ አናገኝም። ምን ማለት ነው እና ምን ማድረግ አለብን የሚለውን ይሄ ጥናት እንደ አይን ከፋች አድርጌ ነው ማየው እና ወደፊትም ሰው መጋለጥ ምን ሊያመጣ እንደሚችል ከፋይናንስ አንጻር ከሀገር ትላልቅ ፕሮጀክቶች የሚሰሩ ላይ ተጽዕኖ ይፈጥራል። የመብራት ተቋማት፣ የውሃ ተቋማት፣ የጤና ተቋማት፣ የፋይናንስ ተቋማት ላይ ከውጭ እንደዚህ ብሬክ አድርገው ቢገቡ የሚፈጥረውን ተጽዕኖ ስንረዳው በጣም እንደተባለው ከሰራዊት በአየር ኃይል በምድር በሰራዊት የሚደረገው ወረራ ከዛ የከፋ ነው። ዘመኑም ወደፊትም የሳይበር ጦርነት ነው ዓለምን የሚያሰጋው እና የበላይነት ለመቆጣጠር የሚደረገው ነው ሁልጊዜ የምንሰማው እና ብዙ መስራት ይጠበቅብናል። ይሄ የአሁኑ ጥናት ለተቋሙ ላደረገው ተቋም ከፍተኛ ምስጋና አቀርባለሁ። እጅግ አድርጌ ነው የማመሰግነው። ተመልካቾቻችን ከዚህ በኋላም የሳይበርኛ ቴሌቪዥን ፕሮግራሞች የሚቀጥሉ ይሆናል። ቀጣይ እንግዳይን ይዤ ከእናንተ ጋር እገናኛለሁ። ተመልካቾቻችን ተመልሰናል። አሁን ደግሞ ከአጠገቤ አቶ ቢሻው በየነ አሉ። የኢንፎርሜሽን መረብ ደህንነት አስተዳደር የሳይበር ልቀት ማዕከል ዳይሬክተር ናቸው። እጅግ አድርገን ነው የምናመሰግነው አቶ ቢሻው። የሳይበር ደህንነት የጋራ ኃላፊነት ብሎ ኢንሳ እየተንቀሳቀሰ ነው ያለው። ተቋማት ምን አይነት እርምጃ መውሰድ አለባቸው? እሺ፣ አመሰግናለሁ። ጥናቱ ላይ እንደተገለጸው 35% የሚሆኑ ማህበረሰብ ነው ስለ ሳይበር ሴኩሪቲ ኦር ስለ ሳይበር ደህንነት ግንዛቤ ያለው። ያ ማለት ወደ 65% የሚሆነው ከምንም ጀምሮ ዝቅተኛ ሌቭል ደረጃ የሳይበር ደህንነት አዌርነስ ያለው ነው ማለት ነው። ወደ ተቋማት ስንመጣ የማህበረሰቡ ሪፍሌክሽን የጥናቱ ፖፑሌሽን እንደሚያሳየው ከዝቅተኛው የዲፕሎማ ትምህርት ደረጃ እስከ ፒኤችዲ ድረስ ያሉ ሰዎች ጥናት ተደርገው ይህን ያህል ቁጥር የተገኘው። ያ ማለት በከፍተኛ ትምህርት ተቋማት ቢሆን በሆስፒታሎቻችን ላይ ይሁን በፋይናንሻል ሴክተሩ ይሁን በየትኛውም ተቋም ውስጥ እንደ ሀገር ያለን የሳይበር ሴኩሪቲ አዌርነስ ዝቅተኛ መሆኑ ምን መደረግ አለበት? የመጀመሪያው ግንዛቤ መፍጠር ነው። የመጀመሪያው ትልቁ ነገር ግንዛቤ መፍጠር ነው። ሳይበር ምን ማለት ነው ከሚለው ጀምሮ ሰዎች ግንዛቤ ሊፈጥሩ ይገባል። በተደጋጋሚ እንደሚጠቀሰው ምህዳሩ በምድር ላይ የምንኖረው ማንኛውም ኑሮ በቨርቹዋል እየኖር ነው። ያ ማለት ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ህይወታችን በአጠቃላይ እዛ ላይ እየተገለጠ ስለሆነ
ለተቋም ውስጥ ለሚሰሩ ስራዎች ማህበራዊ ኢኮኖሚያዊ ፖለቲካዊ ጉዳዮች በአጠቃላይ እዛ ውስጥም ሪፍሌክት ስለሚደረጉ በዛ ደረጃ ግንዛቤ መያዝ አለበት። ሁለተኛው ያስራ ስርዓት መቅረጽ ነው። የሳይበር ደህንነትን በተመለከተ የሚያስፈልጉ ፖሊሲዎች ስታንዳርዶች መቀረጽ አለባቸው መተግበር አለባቸው። ሲተገበር ደግሞ በዋናነት የሚተገበረው ሰው ላይ ስለሆነ ያስራ ስርዓቱ ሌላ ከዲሲፕሊን ከገንዘብ ማኔጅ ለማድረግ ሰዎችን ማኔጅ ለማድረግ እንደምናወጣው ያስራ ስርዓት ሳይበር ደህንነትን በተመለከተ ግቢያችንን ለመጠበቅ የምናወጣው ስርዓት አለ አይደል? ንብረቶቻችንን ለመጠበቅ በዛ ደረጃ በዛ ማቀፍ ለሳይበር ደህንነት የሚሆን ግንዛቤ አስራ ስርዓት ተቀርጾ መተግበር አለበት። ያ ሲባል ጥናቱ እንዳሳየው ፒኤችዲ ስላለው ወይ ደግሞ የተቋም መሪ ስለሆነ የተለየ ግንዛቤ ስላለው ከዚህ ጥቃት ያመልጣል ማለት አይደለም። እዚህ ከዝቅተኛው የትምህርት ደረጃ ከዝቅተኛው የሥራ ደረጃ ጀምሮ እስከ ከፍተኛው የተቋም የመጨረሻው ሌቭል ድረስ በሳይበር ደህንነት ዙሪያ ላይ ግንዛቤ መፈጠር አለበት። አብራችሁን አሁንም ከሳይበር ጋር ቆይታ አድርጉልን። አቶ ቢሻው ጭቃር ያብሰክናል።